Yo, እንዴና ቹልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ አለውላችሁ ያው ዛሬ ለየተባለ ቻናል ለየተባለ ኮንተንት ያው ድሮ መታቀኝ ካላችሁ ሙዚክ ሪአክሽን ሰራ ነበር እና ዛሬም የሆነ ሙዚቃ ሰሰማ ቲክቶክ ላይ አይቼ ለምን ነው ሙዚክ ሪአክሽን ያቆምኩት ምናን በያስበይ ዛሬ እሱን ቪዲዮ ሪአክት እናረጋግበታለን ማለት እኔ እንጃ ሙዚቃ እንደዚህ አይነት ሙዚቃ ከሰማው ቆየው ትንሽ ካስማሰለይ የሆነ ነገር አይቼ ነበር ይኛው ደግሞ ይለያል እኔ ምንም የሙዚቃ ኤክስፐርት ምናን አይደለም ግን በቃ በጣም ሙዚቃ ወዳጅ ሆንኩ ሰው ነኝ አሪፍ አሪፍ ሙዚቃዎች ይመቹኛል በጣም ሙዚቃ አመርጣለሁ ማዳምጠው ምናምንና ይሄን በጣም ለሁላችንም ፊት የሚያረግ ሙዚቃ ይመስለኛል እንደምትዝናኑበት ተስፋ አረጋለሁ ለዚህ ቻናል ብዙዎቻችሁ አዲስ ናችሁ ያው ሰብስክራይብ በማድረግ እቺን ቻናል እናሳድጋት ያው እንደማታሳፍሩኝ ምንም ተረጥረ የለኝም ሁላችሁም ሰብስክራይብ አድርጉ ቪዲዮንም ላይክ ማድረጋችሁን እንዳትረሱ ለጓደኞቻችሁ እናም ሼር አድርጉልኝ አዲስ ቻናል አብሬሎ ከፍቷል ማለት ነው ቻናል አለባችሁ ያሰባለሁ አደራ እና ደግሞ ኔክስት ቪዲዮ ላይ የማንን ሪአክት እንዳረግ እንደምትፈልጉ ኮሜንት ላይ ጻፉልኝ የማን ሙዚቃ ቪዲዮ ሪአክሽን ልስራለት የእናንተ ኮሜንት ያስፈልገኛል በእናንተ ምርጫ ምን እንዳለን እኔ ሙዳቾን ማመጣለሁ የእናንተን ምርጫ ደግሞ በእናንተ ሪኩዌስት የመጡትንም ደግሞ አብራ ሪአክት እናረጋለን እኔ ማይበት አንግል የቀረጻ አንግሉን ነው ማየው በደንብ ሲኒማቶግራፊው ላይ በደንብ ዳይሬክተሮቹ ምን እንዳሰቡ ምናምን የሆነ እኔ የሚሰማኝ ነገር ቢት ደግሞ እንላለን ግጥም ምናምን ያለውበትም የግጥም ያነያል አውቀቱ የለኝምና ብቻ እስቲ አብረን እናየዋለን ወደ ሙዚቃው ንሂድ ያው ዛሬ ሪአክት እናረጋግበት ሙዚቃ የወግዳይት የአርቲስቱ ስም ነው የስቴጅ ኔም ይመስለኛል ትርጉሙን አላውቅም ወግዳይት ጥሩ ሙዚቃ ይለናል እስቲ አብረን እንጀምረው ሎጎ ሚዶ ሪከርድ በጣም ነው የሚያምረው ሎጎአቸው ወግዳይት ማራናታ ነው ዳይሬክተሩ የሆነ ኦልድ ቫይብ ያለው ዘፈን ነው ቲክቶክ ላይም ሳየው የሆነ ቦታ የሚወስድ አይነት ስሜት አለው እስቲ እሱ ነው ዘፈን ወግዳይት ትንሽ ኢምፕረስ ያደረገኝ የዚህ ዘፈን ማለት ነው የመሬ ነው የምላችሁ ጃዝ ነገር የሆንና ሀገረኛ ሙዚቃዎች አሉበት ክራራውን እንጃ ኤክስፔክት አይደረግም በእንደዚህ አይነት ጃዝ ሙዚቃ ላይ ክራሩ ይደረደራል እንደ ጉድ የሆነ የሙላቱ አስታጥቂ ቫይብ አለው አይደል ይሄ ነገር ስሙት እስቲ ፈልቀሽ ተገኘሽ ከሹፐን ትራስ ከቤቱ በና ማይ ጋድ ያ ግጥም ያስፈልገናል ግጥም ሊሪክስ ቪዲዮ ያስፈልገዋል የሚጠራቸው ነገሮች እኔ አላቃቸው ማማርኛ ወርዶች መሆናቸውን አላቀም ከሹፐን ትራስ ከቤቱ በና ከሞዛርት መንፈስ ከሹፐን ከዜ ከያሬድ ልቦና ያሬዳ አሳምሮ ሰራሽ ዳየት እንደገና ዋት ይህ ያሬዴ ዜማ ነዋ እንጃ በጣም ይገርም ሙዚቃ ነው የምር የምር በጣም የተደመምኩት እስካሁን እንኳን ባየሁት ማለት ነው እዚህ ጋር ያላት ፓርት ደግሞ በቃ ትለያለች ሁሉንም ኢትዮጵያ የሙዚቃ ጀነር እየነካ ነው አምባሰል ምናምን አንጆየም ከዛለ በትዝታሽ ብቻለ ማቲቤ ዘን በታሳየ ማቲቤ
ነው የምታሳየኝ? አንቺ ወየ ፍክዛለ በትዝታሽ በፈቻለ አቲ ቢየትን ካሳየ አመርክታው ዳምባስ ማለት የካስማስ አይነት ስታይል አለው የሆነ አዘፋፈን እና ሪላክስ ሆኖ ምናን ነገር ነው የሚዘፍነው ዋው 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 ላይክ ያረጋችሁ ላይክ ይገባዋል ይዘፈን ላይክ ይገባዋል ወደ አምባሳደር ይጠቁምልናል አመልክታው ዳምባስ ደረረም ደረረረ ፈልከሽ ተገኘሽ ከሹ በንትራስ በንትራስ ምንድነው በማሪያ ነገር ከሹ በንትካዚ ከያሪር ወራ ቪዲዮ በቃ ኦልድ ስኩል ሉክ ነው ያለው የሆነ የድሮ ቪኤችኤስ ኢፌክት ምናና አለው ከለከለይ እና በጣም የተመቸኝ ነገር ሌላው ምንድነው ላይቲንግ አጠቃቀም ለየሙዚቃ ተጫዋቾቹ የየራሳቸው ሄድ ላይት ነገር ነው ያለው እንጂ ሌላው ላይ አያበራም እና ለዘፋኙ ለብቻው በርቷል ምናና ላይቲንግ ኮንትሮል ሌላ ታሪክ ተመችቶኛል ዳይሬክተሮቹ ስንት አይነት የሙዚቃ መሳሪያ እንዳለ አንጃ መቁጠር ይከብዳል የሌለ አይነት ሙዚቃ መሳሪያ የለም እና ደግሞ የገረመኝ ነገር የሚጠቀሟቸው ማቴሪያሎች ራሱ ኦልድ ናቸው ማይኮቹ ምናምን ቀሪል ጃዝ የለም ተመችቶኛል ብቻ ምን እሺ ድራመሮቹ ፖዝ ሆነዋል ኤዲቲንግ ስታይል ነው በጣም ተመችቶኛል የምር ማለት ትችላላችሁ እንደዚህ አይነት ሙዚቃ ነበር ይናፍቀኝ what ማለት ዚሞን በቃ ያጣጣም ነው ቪዲዮ ደግሞ ሌላ ታሪክ ውስጥ ይዞን ይገባል ዲ የያሬዴ ዝማሪ የምትሉት የያሬዴ ቀኔ እና የምትሏለ እንደዛ ያያለ ቀን ላሰማችሁ እዚጋ ላይቱን ሊሉቹ አገባባቸው ላቲና በቃ ይሄ ዳይሬክተር ችሎታ ምናምን የምታዩ እዚህ ላይ ነው ላይቲንግ በቃ እቺ ሙዚቃ ቀን ሙሉ ሰማት ጭንክራር በቃ ሌላ ታሪክ ነች ቀን ሙሉ ሰማት ደስ ይላል ቀዱልኝና ኢንትሮ ልጠቀማት ዋ አንደኛ ማርያምን በጣም አንደኛ ጆሮአችን የተጠመው እንደዚህ አይነት ሙዚቃ ነበረ እና መሰግናለን ሚዶ ሪካርድስ ዳይሬክተር ማራናታ በጣም ተመችቶኛል ቪዲዮ የተለየ ነው ገራሚ ነው በጣም አርንቂያቸዋለሁ ማለት ቃላቶች የሉኝም ማለት እንደዚህ አይነት ሙዚቃ ከሰማን ያው ካስማሰ ቆየብን እንደዚህ አይነት ሙዚቃ ነበር የሚሰራው ከዩኒክ ናቸው አገረኛ ቫይብ ያላቸው ነው የራሳቸው ችሎታ ደግሞ ይጨመርበታል የራፕ ስታይል ይሆናል አሁን ይሄ ደግሞ ወደ ጃዝ የመጣ ነው በቃ ደስ ይላል ይመቻል ብቻ የሌለ መስጭበታለሁ ቀንም ሙሉ ሰማው ብትሉኝ ሊሰለች የማይችል አይነት ሙዚቃ ነው እና ኒክሰሮችንም እንጠብቃለን ብቻ ሙሉ ቪዲዮ ማየት መፈልጉ ዲስክሪፕሽን ላይ አስቀምጣላችኋለሁ ማየት አለባችሁ በጣም ትንሽ ቪው ነው ያለው ቪዲዮ ይሄን የመሰለ ሙዚቃ ሰንተ ሙዚቃ ዝም ብሎ ሚሊየን አይገባላ እንዴ ሰፖርት እናደርጋቸው ብቻ ወግዳይት አንደኛ ሙዚቃ ነው ኒክሰሮችንም እንጠብቃለን ያበዱ እንደሚሆን ደሞ ተስፋ እናደርጋለን ብቻ የዛሬው ቪዲያችን ይሄን ይመስል ነበር በሚቀጥለው ደሞ የማንን ቪዲዮ ሪአክት እናደርግ ኮሜንት ላይ አጠብቃለሁ በእናንተ ኮሜንት ነው የሚቀጥለው ቪዲዮ መሰረው ኮሜንታችሁን
አስቀምጡልኝ ይቻማቹ subscribe ማረጋችሁ እንዳትረሱ like ማረጋችሁንም እንዳትረሱ አብሬሎ አዲስ channel ከፍቷል ብላችሁ እንደሆነ ለጓደኞቻችሁ share ምናና አድርጉልኝ ከልብ አመሰግናለሁ ይመቻችሁ ቻው